ሰላም ጤና ይስጥልኝ ውድ ተመልካቾች፣ እንዴት ናችሁ? ሁላችሁም በያላችሁበት እናንተንም ቤተሰቦቻችሁንም አላህ ከክፉ ነገር ጠብቃችሁን። አልሐምዱሊላህ ደህና ነኝ። ሀገራችንም ሰላም ያርግልን፣ አላህ ኸይር ነገር ያሰማን። ስለ ሀገራችን ኢንሻአላህ ዱዓ እንረሳሳ፣ ሁላችንም ለሀገራችን ዱዓ እናርግ። ዛሬ ይዤላችሁ የመጣሁት ደግሞ እንደዚህ በጣም ቆንጆ የሆነ ጤነኛ ምግብ ከጤፍ ነው የሚሰራው። እንደ ለጧት ቁርስ እንደምንጠቀመው እንደ ኮርን ፍሌክስ እንደ እንትን እንደምን ከጤፍ ነው የሰራሁት። እንደ ሲሪያል ነው እና ብትሞክሩት፣ ያው ስራው ትንሽ እንትን ይላል፣ ግን ልጆች ጋር ምናምን ስትሆኑ አንዳንድ ጊዜ ፍሪ ስትሆኑ ብትሞክሩት አንድ ላይ ደስ ይለኛል እና በጣም ቆንጆ ነው ጣዕሙ በጣም እና የተጠቀምኩት ጤፍ ተጠቅሜያለሁኝ። 2 ብርጭቆ እና 2 ማንካ የሚሆን የሎዝ የተፈጨውን፣ ከዛ ደግሞ ኦሊቭ ኦይል 1 ማንካ እና ትንሽ ጨውና ቤኪንግ ፓውደር ነው ያረኩበት። ከዛ ያው ሊጥ እንደምናቦካው በደንብ አቦካዋለሁ፣ ለቂጣ እንደምነጋግረው ትንሽ በጣምም ቅጥን ሳይል በጣም ደግሞ ውፍር ሳይል ማለት ነው። እና እኔ በጣም ነው የወደድኩት እና ይሄንን አሁን ላስቲክ ላይ አረገውና ይሄ ክሬም እናረግበት አለ አይደል? እንደዚህ በዛ በትንሽ በትንሹ። ይሄ ነው እንግዲህ ጊዜ የሚወስደው ይሄ ነው እንጂ ሌላው ነገር ምንም ጊዜ አይወስድም። አሁን ልጅ ጋር ብንሆን ልጆች ጋር በየተራ ልጆች ቢያደርጉ ይሄን አንድ ጊዜ ይጨርሱታል ማለት ነው። ይቅርታ ካሜራውን በእጀ ሲዥብ ስለነበረ ዙሮብኝ ነው እዚህ እና በትንሽ በትንሿ እንደዚህ ትንሽዬ በቃ ሽምብራ ሽምብራ የምታክል ነው ያረኳት። ያኔ እንደውም ጥፍጥፍ ያለ ነገር ነው እንጂ እንደ ሽምብራም ከፍ ያለ አይደለም። እና እንደዚህ ካረግ ነው በኋላ ኦቨን አስገባዋለሁኝ። ከዛ በኋላ ያው በኦቨን ይበስልልኛል። ያው ግን ብዙ ይወስዳል ትንሽ፣ ያው ብዙ ቤተሰብ ካለ ብዙ እና ትንሽ ሰዓት ይወስዳል ማለት ነው። እና ልጆች ጋር ከሆነ ግን በቃ ጊዜ ማሳለፊያም ይሆናል ልጆች ጋር አንድ ላይ እና በየተራ እያንዳንዱ ቢያደርግ ምንም እንትን አይሰለችም ማለት ነው። ከዛ በጣም ቆንጆ ይሆናል። እንደዚህ አበሰልኩት። ካበሰልኩት በኋላ እንደዚህ ሆነ። እንደውም በቃ ልክ ቸኮሌት ነበር የሚመስለው ከለሩ ማለት ነው። እና ያው ስኳር የሚፈልግ ካለ ስኳር ቢያደርግበት ደግሞ በጣም ነው የሚጥመው። እና ቤት የተሰራ ነገር ሁሉ ሁሌ ለዛ አለው ጣዕም አለው እና ከብዙ ነገር እንትን እንላለን ማለት ነው። ያው አሁን ከበሰለልኝ በኋላ በትኩሱ ነው። ይሄ ትንሽ ከቆየ በኋላ ከለሩ እንደዚህ ይሆናል። መብራቱ ነው መሰል እንደዛ ያደረገው እኔ እንጃ። እና አሁን ይሄኛውን በወተት አደርገዋለሁ፣ አንደኛውን ደግሞ በኦሊቭ ኦይል አደርገዋለሁ ማለት ነው። አንደኛውን አሁን ትንሽ እንትን አደርግበታለሁ እንደ ዘቢብ፣ ትንሽ ደግሞ ነት እንደ ካጆ፣ እንደ ሎዝ የፈለጋችሁትን ዘቢብና ኦቾሎኒ ማድረግ ይቻላል። ሙዝም ቆራርጦ ማድረግ ይቻላል። ፍሩትም ቆራርጦ ማድረግ ይቻላል። እና ግን በጣም ነው ቆንጆ ነው ጣዕሙ። እኔ እንደዚህ ሞክሬው በጣም ስለወደድኩት ሰራዋለሁኝ። እና እንደዚህ ካረኩት በኋላ ወተት አረግበታለሁ። እና ያው ፍሩትም ካረካችሁበት ሙዝም ቆራርጦ ሲደረግበት በጣም ቆንጆ ነው የሚሆነው። እና ያው የጤፉ ትንሽ እንትን ስለሚል ብዙም ዘይት ስላለበዛሁበት ትንሽ ወተቱ ራስ እስከሚል ድረስ ጠብቆ መጠቀም ነው። ግን ያው ጣዕሙ በጣም ቆንጆ ነው፣ እኔ ወድጀዋለሁኝ። ስለወደድኩት ነው ያካፈልኳችሁ። አንዱን ደግሞ ያው በእንትንም ማድረግ ይቻላል፣ በርበሬና ኦሊቭ ኦይል አድርጎ በቅቤም አድርጎ ማድረግ ይቻላል። እኔ ግን ያረኩት በእንትን ነው፣ ትንሽ ኦሊቭ ኦይል እና ትንሽ ተልባ የተፈጨ ደግሞ ከዛ ትንሽ ዛዕተር ጦስኝ ማለት ነው እና ትንሽም ሰሊጥ አለው። እንደዛ አድርጎ ኦሊቭ ኦይል አቀላቅሎ እንደዚህ ደግሞ የሚወድ ሰው ይሄንን ብትሞክሩትም በጣም ቆንጆ ነው። በበርበሬም ብትሞክሩት በጣም ቆንጆ ነው እና ያው ቆንጆ ቁርስ ማለት ነው። በጤፍ የተሰራ ዘመን በዘመናዊ መንገድ እንደዚህ ኮርንፍሌክስ ስኳር ይበዛበታል። በዛ ላይ ደግሞ ምን እንደሚያስገቡት አናውቅም። ለልጆቻችን የስንዴውን የምን እንኳ አዘጋጅተን እንደዚህ ብንሰራው በጣም ቆንጆ ነው፣ ይመረጣል የቤት ነገር እና ያው ሞክሩት እላለሁኝ።
ያው ትንሽ ጊዜም ቢወስድ ብትሞክሩት ደስ ይለኛል። ስላዳመጣችሁ በጣም አመሰግናለሁ። ሁላችሁም ደግሞ ቪዲዮን የምትመለከቱ በጣም ነው የማከብራችሁ፣ የምወዳችሁ። አላህ ያክብርልኝ። ሸር የምታደርጉልኝ በዛ ላይ ደግሞ ኮመንት የምትጽፉልኝ ላይክ የምታደርጉልኝ ሁላችሁንም ከልብ ከልብ አመሰግናለሁኝ ስለምታበረታቱኝና እኔም ያለኝን ነገር ወደ እናንተ ለማካፈል ስለምታበረታቱኝ በጣም ነው የማመሰግነው። ደህና ሆኖልኝ